ሰላም ጤና ይስጥልኝ። እንደምሰነበት ሻባት ሻሎም። የተከበራችሁ ውድ ፕሮግራም ተከታታይ በሙሉ እንደምሰነበታችሁ ሻባት ሻሎም እንዳለን በድጋሜ በዛሬውም የወር ትምህርታችን ይቀጥላል። የወር ትምህርታችን በዛሬው ፓራሻት አሸዋ ፓራሻት ኮራህ የሚለው ሲሆን ፓራሻት ኮራህ በኦሪት ዘኍልቍ ምዕራፍ 16 ከቁጥር 1 ጀምሮ እስከ ምዕራፍ 18 ፍጻሜ ሲሆን በዛሬው ያሉን ምርጥ እንግዳዎች ወይም ደግሞ መምህሮች እንግዲህ ሁለት ከዚህ ሀገር የተሾሙ ቢሆኑም ነገር ግና ከኢትዮጵያ ብዙ ጥናት ብዙ ልምድ ብዙ አገልግሎት ፈጽመው የመጡ በመሆናቸው በዛሬው ደግሞ እንግዲህ ገብዘናል። ቄስ ደሴ መንግስቱ አይደለ? ቄስ መንግስቱ እንዲሁም ደግሞ ቄስ ባንቲሆን መሳፍንት ዳንኤል ማለት ነው። በመጣታችሁ እናመሰግናለን። እንኳን እንዳመጣችሁ ለዚህ ፕሮግራም በእውነት ያያችሁ እኛም እናመሰግናለን። ዮፊ በጣም ነው በእውነት። በእርግጥ በአሁኑ ጊዜ በዚህ ሀገር የክህነት ስራ በጣም ከባድ ነው። አሁንም እንኳን በዛሬው ብዙ ነገር አቋርጣችሁ እንደመጣችሁ ነው እንትን የምንረዳው። ምንድነው የሚባለው እንደ እንትኑ ቋንቋ ጸባ ባልታም ባልታም ብልቲ ጻፉ ነው አይደለ? ተሆነት ብልቲ መተሆነነት ያልታሰበ ነገሮች ያልታሰቡ ሁኔታዎች ስለሚፈጠሩ በተለይ እንግዲህ ቄሶች ቅድሚያ ስለሚገኙ በሰው ሲሞት በቀብር ሁኔታ ያን ያስገድዳቸዋል። የያዙትን እንትን ያደረጉትን ያቀዱትን ፕሮግራም ግዴታ ያሰረዛቸዋል። እናንተ ግን አንሰረዝም በማለት መምጣታችሁ በጣም ደስ ይላል። እናመሰግናለን በመምጣታችሁ። እንግዲህ ስለ ኦሪት ክፍል ከመጀመራችን በፊት በእርግጥ ቄስ ደሴም ብዙ እንደሚያውቁህ ነው። ባንቲ ምናልባት ገና ትንሽ አዲስ በመሆንህ ብዙም ላውቁ ይችላል። ሁላችሁንም ማውቁም አሉ። ስለዚህ ቄስ ደሴ እስኪ ስለ አንተ ምንድን ነው የሚባለው በዕብራይስጡ አባባል ሳፔር አላጽሜኻ፣ ትንሽ ስለ አንተ ሁኔታ ተወለድክበትን፣ መቼ እንደመጣ እንግዲህ ክህነቱን፣ እንደገናም ደግሞ አንተም ደግሞ የካህን ትልቁ ካህን አባታችን የቄስ መንግስቱ ሴሙ ልጅ እንዲሁም ደግሞ የቄስ ሲሳይ ሴሙ የወንድም ልጅ መሆንህ ብዙ ያውቃል። በተጨማሪ እንግዲህ ሰላም ሰላም። በመጀመሪያ አመሰግናለሁ ለዚህ ክብር፣ ያው የክብር እንግዳ በመጥራት አሁንም አንተ ወንድማችን አሁንም ጓደኛችን እና ክብረ በመጥራት ያው በህዝቡ ስሙኛ ማመሰግነው እና ደግሞ የተያዘው ስነ ስራ ደግሞ በጣም ደስ የሚል ለዚህ ለቤተሰቡ የእኛን ማንነት የሚያስታውቅ ነው። እንደአጋጣሚ አሁን የተወለድኩ ሰቀልት ይባላል አጫርዬ የሚባል ቦታ ጎጥ ነው የተወለድኩኝ ከአባቴ ከቄስ መንግስቱ ሴሙ እና ከወይዘሮ አበራሽ በጥበቡ ተዛ ጫርጌ ተወልጄ ነው ያደግኩኝ። ያው ገና በልጅነቴ እያለሁኝ ያው ከአባቴ ጋር አንዳንድ የቃል ትምህርቶች እየተማርኩ እያለሁ ብዙውን ጊዜ እንደምታውቀው የአባታችን የቄስ ስራ ብዙውን ጊዜ በየአገሩ ነበረ። አዎ የጊዜ ጥረት ስላለ ያው ብዙን ላም እያጠበቅን አደግነ። ኋላም ወደ እርሻ እንዳያልነው ያደግነ ያው እርግጥ የትምህርቱን ያው ገና አሽከር እያልነው የተማርነ ግን ይህን እድል ወደ ኢትዮጵያ እያለን እድሜያችን ገፋ ቢል ይህን እድል አላገኘነውም። እንደምታውቀው ከዚህ ሀገር ነው ሲማንጆ አባታችን በ96 ዓመተ ምህረት ከዚህ ዓለም በሚለየው ያው እንግዲህ ቀደም ትምህርት ስለነበረኝ ያው በትላልቆች በነ ሊቀ ካህናት ቄስ መልኬ በነ ትላልቆች ብዙ ካህናቶች እነ ቄስ አየለይ እነ ቄስ አባታችን አሁን ዛሬ ሊቀ ካህናት ቄስ ብርቁ በሁሉም ትላልቆች ካህናት በነ ቄስ ጎበዜ ትላልቆች በነ ቄስ ጥሩነህ በነሱ በነ ቄስ ትጋቡ በመመካከር ያው በአባቴ ነገር እንዴት በማለት ያው ከዚህ ደረጃ ይዣለሁ። ከዛም ደክቼ ያው ያገለግለው በህዝቡ ያው አሽዱድ ለቅቄ ወደ ራሆበት ነው ቤት ገዝቼ ሄድኩኝ። ያለው ራሆበት ነው እና የአምስት ልጆች አባት ነኝ። በጣም ጥሩ። መቼ ነው የመጣው ወደዚህ ሀገር?
እኔ መጣው በ28 በ12ኛው በ83 ዓመተ ምህረት ማለት ነው። ዋው አንተ ከመጀመሪያዎቹ በሚፍታሽ ሞሸ ጀምሮ የነበረውን ከዛም በፊት ነው የመጣው። ችግር ሁሉ አብረት እንትን ብናል በአፍጋናው በሁሉም በጣም ከበራሁም ብዙ ተደብድበን ከሱዳንም ወደ 2 ወር ሚሆን ታስረን ብዙ ችግር አይተ ነው የመጣነ። ከዚህ ተመጣ ግን ስሙ ይቀደስ ያ ሁሉ አሳልፈን ያው ከዚህ ደረጃ ደርሰናል ማለት ነው። በጣም ጥሩ እናመሰግናለን። ቄስ ባንቲዮን እስኪ እንትን ደግሞ ሰላም ሰላም ጤና ይስጥልኝ። እኔም እንደ ቄስ ደሴ እንዳመሰግነው ለመመስገን እፈልጋለሁ። በጣም አመሰግናለሁ ለዚሁ በአክብሮት ለጠራችሁና ከልብ ነው የማመሰግነው። እኔ የተወለድኩት ስሜን ምናጣ ነው። አባቴ መሳፍንት ባይሞት ይባላል። እናቴ ድቡሉ መርሻ። ያደግኩት ከሚታዬ ቤት ነው። አባቴ በውትድርና አገልግሎትም ብዙ ጊዜ ስለነበረ ከሚታዬ ከአባ ባይሞት ዳንኤል እሱ ጋር ነው ያደግኩት። ቤታችን እንደ ትምህርት ቤት ያለ ነው የነበር። ልጆች ማታ ማታ እየመጡ የቁም ትምህርት ሲማሩ ነበር፣ እኔም ስሳተፍ ነበር። የቀድሞውን ትምህርት ያስጠና የሚታይ ነው። እንግዲህ አዛ ነው መጀመሪያ አስርቱ ቃላት እነዚህ በሙሉ አስርቱ ቃላትን እስከ ግነዩ ደረሸ ነበር። ከዛም ትልቆች ቄሶች እነ ቄሱ እሸት ቁመው ሲማሩ አስታውሳለሁ። እኔ ገና በልጅነት እያለሁ የሚታይ ከአስተማሪ አንዲት ትምህርት ልገልጥ የምወደው እነ ቄሱ እሸት ቁመው በሚማሩበት ጊዜ እኔም ትምህርት ስለምፈልግ እንግዲህ በአራት ዓመቴ ነው፣ ግን የሚታይ ለመግፋት ስላልፈለገ እንደ ሌሎቹ እኔንም የመቆም እድል ሲሰጠኝ ነበር። ቁሜ ዳቦ ዳቦ፣ እንጀራ እንጀራ፣ ቆሎ ቆሎ፣ ባገኘሁ በበላሁ ባገኘሁ በጠጣሁ ብሎ ብዙ ተጨማሪዎች አሉ። ከዚህ እንግዲህ እንድታጠናውና ከልብ እንዲገባ ነው። እንግዲህ እንጀራን የማይወድ ማን አለ? ዳቦን ስማ የማይወድ ነዳለ እንኳን የገጠር ልጅ። የዚህ ማተሚያው ምን ነበር? እናቴ ስስታም ናት በል ይለኛል። እናቴ ስስታም ናት ብዬ እሰግድ ነበር። ከጊዜ ለጊዜ እናቴ ስስታም ናት በል ሲለኝ ዝም ስል ትምህርት ጀመረው ትምህርት አስጀመረኝ። እንግዲህ ብዙዎች ስሜን ምናጣ የሚያስታውሱ በዚህ አስታውሱኛለኝ፣ እናቴ ስስት አምናት ሲል የነበረው እያሉ። ግና ባለቤቴ እንግዲህ በሙያዋ የትምህርት ቤት አማካሪ ናት። ይህንን ነገር በሰማች ጊዜ እንዴት ያለ እውቀተኞች ጥበበኞች ነበሩ አባቶቻችን ሳይማሩ የተማሩ፣ ይሄ አሁን ያደረገልህ ኢብሁን ነው ዝግጁ ነው ለትምህርት ወይስ ገና ነው በስሎናል አልበሰለም የሚለውን ማወቂያና መረጃ ነው። እንግዲህ እናቴ ስስታም ናት የሚለው ቃላት መጥፎ ቃላት መሆኑን ከተረዳኸው፣ ይሄን ካወቅ ኋላ አንተም ይሄን ለማለት አልፈለክም። እዛን ጊዜ አይ ልባ ገብቷል እንግዲህ ትምህርት መቻል ይችላል የሚል የምንትን የመመዘኛ ነጥብ ነው ማለት ነው። በጣም ነግሩም ነው ትልቅ ትምህርት ሚታ አስተምሮኛል። ግን እዚህ ሀገር መጥቼ ደግሞ እንደ ባልንጀሮቼ በፕኒሚያ ነው የተማርኩት። ከዛም ወደ ሺባ ሀጀ ነበር። በመሰረቱ ከጨዋታ እንጂ አባ ባይሞት ዳንኤል በጣም አዋቂ ነበሩ ነው የሚሉ ታሪካቸው ሲነገር፣ በዳኝነቱም ሲገቡ፣ በሃይማኖቱም ሲገቡ፣ በሽምግልናው በሃይማኖቱም ቢሆን ትናንትና እንኳን ተነሰማ ቄስ ጥጋቦ ሲናገር ስለነሳቸው ሌሎችም ብዙዎች ይናገራሉ ስለ ባይሞት ዳንኤል። እንዲያው በሁሉም በትምህርትም በዚህ በእንትንም እሳቸው ማውቁት እና የማይችሉት ነገር አልነበረም። ቄስ እሸትም ያስተማሩ ባይሞት ዳንኤል ነው የሚለው እና ትልቅ አዋቂ ሚታን የነበሩ ማለት ነው። እሺ እና ከዛ በእውነት የምኖረው ያብኔ ከተማ ነው። እንግዲህ ጸሎት ቤታችን የኮበሎች ጸሎት ቤት አለ፣ እዛም የቄሶች ጸሎት ቤት አለ። ላይ እናታች ሁነን ነው የምንጸልይ። ቄሶች ቀደም ሲል
በለተም ይባለው ጸሎት ሲደርሱ እኔ ልቤን ሲነካው የነበረ አዎ በእውነት አንተ እንግዲህ የነበርከው ፊት በእውነት በብራይስቱ በዳቲነቱ ነው የበለጠም ተተኩርና ምጸልይም ወድዛን የነበረ እንደውም ከን እሺ እና ያንንን ስሰማ ከለታት አንድ ቀን አንድ ጊዜ እንዲያው እቺን በለተን ጸሎት ገብቼ አብሬ መሳተፋለብኝ ሲ ባለፈው ወደ 6 ነው አመት ገብቼ እንደገና ወነት በለተን የራሳውተንን በለተ እንደገና ማጥናት ጀመርኩ። ከዛም በእውነት እድላም ነኝ እንግዲህ በከተማያችን በያብነ ሁለት አባቶች መምህሮች አሉ። እነሱ ቄስ ደጃለብና ቄስ አዲሱ። አዎ አዎ ሶስት ቄስ ወርቁ ባሉ እና ካን ጸሎቶቹ ሁለቱ ናቸው። ሁለቱ አዎ ቄስ ወርቁ ራቅ ያለ ነው ጸሎታቸው። ቄስ ወርቁ ራቅ ያለ ነው እና ሶስቶቹም በእውነት ትምህርቶችን ወስዳለሁ። አሁን ከ በእውነት እነሱ በጣም ነው ያቀፉ ያቀራረቡኝ። ከዛም አባታችን ሊቀ ካህናቱ ቄስ ብርቁ አንተም ባለህበት በዛ አንድ ሰሞን ትምህርት ሲካህል ነበር ከእሳቸው። ከዛም የነበሩት ካህናቶች በሙሉ ቄስ ደሴም ብዙዎችም በጣም ነው ያቀፉ ያቀራረቡኝ እና እዚህ ደርሳለሁ ብዬ እኮ አላሰብኩም ነበር በእውነት የልቤን እንትን የሚነካይነን እጀ አብሬ ቀረቤ ልጸልይ ልሳተፍ ብዬ በጀመርኩት ይኸው እግዚአብሔር እርዳታ ለዚሁ ደረጃ ደርሰናል። ማለት አሁን ወደዚህ የገፋፋህ አንዱ ዋና ምክንያት በእውነት ብዙዎች አሁን የሚጠይቁ እንደ ወጣቶች ቄሶች ወደ ቅስናው ዛሬ የሚመጡት እንደውም ብዙ የሚባለው እንደውም ለገንዘብ ብለው ነው ለሃይማኖት አይደለም ትምህርት እንኳን የላቸውም ደው ለገንዘብ ይያሉ ነው የሚል ሁሉ አንዳንድ ነው ሰማው። እና የገፋፋህ አንድ ወደዚህ የቀድሞ ትዝታህና የቀድሞ እንትን ነው ወይስ እንደው አላማ ነበርከው ወደፊቱ? የቀድሞ ትዝታዬ ነው በእውነት የቀድሞ ትዝታዬ ነው። እንዲሁም አባቶች በብልሃት እንዲሁ ስላቀረቡነ ደግሞ እኛም ቀረብነ በእውነት በተሾምኩት ጊዜ ይህንን ሻሽ በጠመጠመ ጊዜ ታላቅ አደረነት እንደሆነ ተረድቼው እኔ ለራሴ አሁንም ስራ ይቅርብኝ እንደማለትም እላለሁ። በዚሁ ነው ማተኩር፣ በዚሁ ነው ማጠና። የተመሰገነ ይሁን እንጀራ ተርቦ የሚያድር የለም እዚህ ሀገር፣ ግን ሃይማኖት ትጠፋለች አጥብቀን ካልያዝናት ማለቴ ነው። ድላሙኜ ዛሬም በእውነት ከትልቆች ካህናቶች ብዙ አጠናለሁ። ትምህርት ብቻ ሳይሆንም እንዲሁ በአገልግሎት በእውነት ብዙ ትምህርቶች የሚማሩት አለ እና እነሱን በጣም ጥሩ ነው በእውነት። ባለቤትህም በእውነት የተቀደሰች ናት። እንዲሁም አንተም ቢሆን አገልግሎትህ በጣም ጥሩ ነው የምሰማው። ከዚህ በተጨማሪ ነው አሁን ባልከው እንግዲህ ገንዘብ የሚባል እውነት ነው አንዳንድም ሰመን ሰማለን። ሁኖም ግን እኛ አሁን እንደምታውቀው ያው ኢትዮጵያ እያለን በልጅነታች ተምረን የመጣ ነው ነው ከዚያ ጋር እንደመጣን ብዙውን ጊዜ ሀሳብ ቤት ልጅ ምናምን ሀሳብ የነበረን ስንጠይቅም ደግሞ ያው አይቀጥልም የሚል ነበር ሀሳብ የነበር ግን ያው ከትንሽ ዘመን ደክቶ ያው እናንተም ከዚህ እንደ ስትሯሯጡ እኛም ከእናንተ በመከተል ያው ከዚህ የደረስ ነው። አንደኛ ነፍሳቸውን ይማር ያው ሊቀ ካህናት ቄስ መልኬ በሳቸው ትግል ነው ብቻ ጎን ወደዚህ ቅረቡ እንጂ ወደ እግዚአብሔር ቤት ልባችሁ መልሱ እንጂ አይዟችሁ በማለት ከዛም በፊት ተደፍኖ የነበረውን እኛው ሊያሰብነው ቀደም ነበረ ወደ ቄስ ነው ምን ሁኔታው ስለተዘጋብነ ለመቅረብ አልሞከርነው ነበር። ይሄው እንደምታውቁ ብዙዎች በንትቦት በቅራት መላኺ ይሄው ለተዘግቶ የነበረው ዛሬ ይሄው ቄስ መልኬ በከፈቱት ያው ከዚህ ደርሰናል። ይሄም ከመዚህ ደርሰ ደግሞ የማስተዋወሰው ያው አባታችን በሞተ ጊዜ እናቴ በጣም ተደናግጣ ነበር። ያው እንደምታውቁ በስግዱ ስግዱ ለሆነ ማታ ሞቶ አደረ አባታችን ነው ሲነማረው እንጂ በጣም ድንጋጤ ነበር የተሰቡ አጎቴ መዛን ጊዜ ደነገጠ። አሁን እንግዲህ ምን ነው የሚሆነው ሲሉ ያው እናቴ ያው ዋርሷ ማታ ቄሳይን ይሄን አሽከር እንግዲህ እንደማንም አርገህ ያው አባትየው ሙከራው ብዙ ነበረ ግን ሁኔታው ዝግ ስለሆነ ይሄን ለማድረግ አባትየው ይሄን እድል አላገኘም እና የልጁን ደስታ ላይም እና አሁን በአባቱ ምትክ አንተ አባትነና በማለት
ያው አጎታችን ቄስ ሳይድ መሆን ያስረዝመው እንጂ እሱ ያው ካነት በማማከር ቀድም ተናገርኩት። ከዚህም ደግሞ አንዱ ገፋፋ ያው ወንድሜ ነው፣ ትልቁ ወንድሜ አቤ ይባላል። እሱ ደግሞ ለዚህ ደረጃ እንድደርስ ትልቅ ያረዳን ዋናው ነገር ሆኖም ግን ያው ባለቤቴ ናት። እንደምትሉት በአገሩ ሁኔታ ከባድ ነው። ያው ባለቤቴን ጠርተው ለምን አሁን ጠይቀው ያው እሷን ፈቃደኛ እሷ አሁን ያባ በየነ የመረክሰው በየነ ያው የሚታ የወንድሜ የህቴ ልጅ ስለሆነች ብዙ ከሳቸው የሄደ ተማረች። ከእኔም እሷ የበለጠች እውቀት ያላት ናት። እና በዚህ በደስታ በመቀበሏ በጣም አመሰግናለሁ ታቲቴ። በጣም እፈ በጣም እና እንግዲህ ያው ነው ለከ ነው በእውነት አንዱ ትልቁ የቄስ ልጆች የነበሩት አይ በዛው እንዲቀጥሉ ጥቂት እንትን ካላቸው ወገንም ቤተሰብም ሁሉም ይገፋፋል። በእውነት ግን ሌሎቹ ግን እንደዚያው ሲመጡ በጣም ደስ ይላል። እንግዲህ ከራሳቸው ተነስተው ከራሳቸው ፈልገው ከራሳቸው ይህን ነገር ሲቀርቡ ሲያተኩሩ ሲይዙ በጣም ትልቅ ውጤት ነው። እኔ በጣም ነው በእውነት በተለይ በሽባ ተማሪ የነበሩት በዛ የነበሩት የዛንም እውቀት ይዘው ስለሚመጡ ከዚህ ጋር ሲጨመር ይህንን ደረጃውን ከፍ እንደሚያደርግ ትልቅ እምነት ነው ያለኝ። አሁንም እንደዛ ሲሆን እንዳልከው በእኛ ጊዜ ትንሽ ከአንተ ቀደም ብላለሁ እኔ በሹመቱ ጥቂቶች የነበርነ አንድ አምስት ነው ስድስት ምናምን ሰባት ምናምን የነበርነ እንደዛ ነው የነበርነ። አሁን እኔ እንኳን ገና ስመረቅ ምንድነው ለዚህ ደረጃ ወይም ደሞዝ እናገኛለን ምናምን ሀሳብ የለም። ያው የሰራር እናገለግላለን የሚል ነው። ግን ለመስራት እኔ ቀደም ነው ሱኒማሮ አባት እንትን ስል አይ አባቴ እኔ እንዲያው ሻሽ ጠምጥሞ የሚፈልገው አልፈልግም፣ ግን የሆነ መስሪያ ቤት እየገር እየሰራው አገለግላለሁ፣ ክህነቱን እቀጥልበታለሁ፣ ግን የአባቴን ወንበር መያዝ ፈልጋለሁ፣ ያንተን እንትን ፈለግ ለመከተል ፈልጋለሁ። ነገር ግና የሚፋል እንትን ለጭቃና ሲቅርታ እንትን ዘይት ጋር እየተጨማለክ ሻሽ ጋር የዝ ብሎ ትንሽ ደስ አይለኝም። የሆነ መስሪያ ቤት ከሆነ ግና ብቻ ሙሉ ጉሮስ ነው ለቤተሰቦች መስተዳደር ካገኘሁኝ ይሄን አገለግላል የሚል ነበር አሰባችን። ሁላችንም እንደነበር አዘና ያነሳስቶ ዛሬ ያለንበት ዛሬ የተመሰገነ የሆነው ተነስተው በእንግዲህ በሊቀ ካህናቱ አባ መነኩሴውም እንግዲህ ወንድማችን ጋዲ በተለያዩ ትብብርና እኛም ደግሞ እየጠነከረ በመጣታችን በመንግስት እዚህ ደረጃ እንደርሳለን ፍጹም ሀሳብ አልነበረም። ፍጹም አልነበረም። አሁን ግን ያለው ሁኔታ በጣም ደስ ይላል። እናመሰግናለን በእውነት። ስለዚህ እንሰራላችሁ እንቀጥላለን። አሁን ወደ ማስተዋወቂያ እንወጣ ነው። ወደ ማስተዋወቂያ ከማስተዋወቂያ ስንመለስ እንቀጥላለን። ስለፕሮግራም በፕሮግራም ወደ ማስተዋወቂያ አሁን ከማስተዋወቂያ ተመልሰናል እንቀጥላለን። እና በጣም እናመሰግናለን ህይወት ታሪካቸውን ከሞላ ጎደል ባጭሩ ትንሽ ገልጻችሁልናል። አሁን ወደ ፓራሻው እናልፍና በፓራሻ ተሸቦ ባለ ሁኔታ ጥቂት እስኪ ያላችሁን ትምህርት እንድትገልጹ ለህዝቡ ነው የምንፈልገው። ፓራሻ ተሸቦ ወይም በነገ የምንገበው የወለት ክፍል ዘሌዋውያን ምዕራፍ 16 ከቁጥር 1 ጀምሮ ነው። እንግዲህ ይህም ኮራህ ወይም ቆሬ የሚለው ነው። እስኪ መግቢያውን ያክል ለተመልካቾችን ለማሰማት ያክል እናነበውና ከዛ ወደ ጥያቄዎች እናልፋለን። የሎዊ ልጅ የሚቃት ልጅ የሴኤር ልጅ ቆሬ ከሮቬድ ልጆች ከኤልያብ ልጆች ዳታንና አቢሮን የፍታሌምም ልጅ ኦን በሙሴ ላይ ተነሱ። ከእስራኤል ልጆች 250 ሰዎች ከነርሱ ጋር ወሰዱ። ከጉባኤው የተመረጡ ዝናቸው የተሰማ የማህበሩ አለቆች ነበሩ። በሙሴና ባሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸውም ቅዱሳን ናቸውና እግዚአብሔርን በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ አሉ። ሙሴም በሰማ ጊዜ በግንባር ወደቀ። ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱሱንም የሚሆነውንም ያስታውቃል፣ የመረጠውንም ሰው ወደ እርሱ ያቀርበዋል። እንዲሁም አድርጉ፣ ቆሬና ወገንም ሁሉ ጥናዎቹን ውሰዱ፣ ነገም በእግዚአብሔር ፊት እሳት አድርጉባቸው፣ ዕጣንም ጨምሩባቸው። እንዲህም ይሆናል፣ እግዚአብሔር የሚመርጠው እርሱ ቅዱስ ይሆናል እናንተም ሲል ይቀጥላል። እስኪ መጀመሪያውን ያክል አሁን የሌዊ ልጅ የሙሴ የአጎቱ ልጅ ነው የተነሳው። እሱ ቆሬ 250 ሰዎችን ዋና ዋና ተመራጮችን
ተመራጮች ሲባል እንግዲህ ችሎታ ያላቸውን ማሳመንና ሌላ መሳብ የሚችሉ አቅማቸው ጠንካራ የሆነ ተሰሚነታቸው ጠንካራ የሆነ ሰዎችን ይዞ በሙሴ ላይ ተነሱ። በሙሴና በአሮን ላይ ሲሉ ደግሞ እናንተ ሁለታችሁ በህዝቡ የተቀደሰ ነው፣ ህዝቡ ሁሉ የተቀደሰ ነው፣ እናንተ ግና በሰው ላይ ትታበያላችሁ፣ ማለት እናንተ በህዝቡ ላይ ትጫወቱበታላችሁ የሚል አባባል ነበረ። እና በእውነት የቆሬ ፍላጎት ምንድን ነው? ምክንያቱ ምንድን ነው? የእውነት አንዱ ፖለቲካ ከምንለው አንዱ ይሄ ነው ማለት ነው። የማሳመን እና ፕሮቮካሲያ ወይም ፕሮፓጋንዳ እንትን የማለት ሁኔታ እና ፍላጎቱ ምንድን ነው? ሙሴ እስኪ ቀስደስ እንግዲህ አንደኛ ያው እንደምታውቀው ሙሴንና አሮን የመረጠ እግዚአብሔር ነው። እንግዲህ ከዚህ ከሎይ ልጆች እነሱ ያው ቆሬም ያው የዛው ዘር በመሆኑ ነው። እንግዲህ አንድ ሰው እግዚአብሔር እነሱን በመረጣቸው ጊዜ ያው ሙሴ የሚመራው ያው በእግዚአብሔር አንድ ነገር በሚሆንበት ጊዜ ሙሴ ወደ እግዚአብሔር ነበር የሚጠይቅ ወይም በራሱ በልቦ ወጥቶ አይናገርም ነበር እና በዚያ ያው እንደ ቅናት መንፈስ ነው የቅናት መንፈስ ነው። እና እንግዲህ በወንድሞ ያው አሮንም ክህነቱ ላይ የመረጠው ያው በእግዚአብሔር ዘንድ ነው። እና ለምን እኛ እንደነሱ የእሱ ወንድሞች ያጎት ሲሆና ለምን እኛስ እንደነሱ አብረን አንመራም? ለምን እንደነሱስ ይህን ደረጃ አንደርስም? በማለት ያው የመቅናት ጉዳይ ነው። በቅናት አንጻር የተነሳ ነው። በእውነት እነሱ ያጉረመረሙ ጀምረው ነገር አለ እንትን እንግዲህ በእውነት ፓራሻት ኮራህ የኮራህ የሚባለው ፓራሻ የሚመጣ ባለፈው ሁለት ፓራሽዮት እንግዲህ ባለፈው ባነበብ ነው ህዝቡ የህዝብ መሪዎች በክፉ ምላስ በክፉ ንግግር ምን እንደደረሰ አይተዋል። አንደኛ ባለፈው ያነበብ ነው አገሪቱን ሰልለው ስለ አገሪቱ ክፉ ስለተናገሩ ምን እንደደረሰ አይተዋል። የአርባ ዓመት ቅጣት። ከዛም ቀደም ሲል ደግሞ እህቴቱ ስለ ሙሴ እህት ናት ተወደዋለች፣ እሷ በተናገረችው እግዚአብሔር ያደረሰባትን አይተዋል። እንዴት ይህንን አይተው አይጠነቀቁም? በእውነት እና በጣም አስገራሚ ፓራሻ ነው። በተናገሩት አፋቸውን በከፈቱት በአፍ ነው የሚቀጡትም። እና ምናልባት ይሄ የሆነ እንግዲህ ፊት በእሷ የተነሳ በሙሴ የተነሳ ምርያም ተቀጣች። በኋላ ደግሞ በሙሴ ምክንያት እንበለው ሙሴ ሰደዳቸው እነዚህን ሰዎች። እሱ በሰደዳቸው ሁኔታ ደግሞ አሁንም የበለጠ ደግሞ ቅጣታቸው ደግሞ አንድያውን የባሰ ሆኖ እንዳይገቡ። ስለዚህ እነዚህ ሰዎች መሪነታቸው እንትን አላለም፣ የባሰው በነሱ ቅጣትን ያገኘንና ሁልጊዜ ጥፋትን የመጣብን እንጂ ምንም እንትን አላለም። ስለዚህ እኛ ይህን ህዝብ መምራት አለብን። ይህ ህዝብ ደግሞ አሁን እዚህ መጥፎ ደረጃ ደርሷል፣ አገሪቱን እንዳይረግጥም ሆኗል። ይሄ ከሆነ የተቀደሰ ህዝብ እንዲህ ብሎ የተቀጣ በእናንተ ምክንያት ነው የሚል ውሳኔ አይደለም? ይህ እኮ እንግዲህ ሁሉ ማህበሩ ሁሉ የተቀደሰ ነው። ተራውም ሰው እንደ ሙሴ እንደ አሮን እንደዛ ነው፣ ሁላችሁ መሪ ትሆናላችሁ የሚል ነው። አንድ የአንድን መሪነት የአንድን የበላይነት አለመቀበል ነው። እና ለሌዊ ነገድ ድርሻቸው ብዙ ነው፣ ሰፊ ነው። የእግዚአብሔርን መገናኛ አገልግሎት ተቀብለዋል። ከዚህ የበለጠ ምን ፈልገው ነው? በእውነት ልክ ነው። ሙሴም ያላቸው እንደዛ ነው። በእውነትም አሁን እንደምትሉት እንግዲህ ባለፈውም በዛኛው ራሻ ባነበብ ነው ያሉት ምንድን ነው ይሄ የከነአን ሰዎች መንግስት ካዛክ ሚሜኖ የሚለው ቃል አሁን ሚሜኖ ከእግዚአብሔር ይበልጣል የሚለውን ኃይሉ እንግዲህ አባባላቸው ምን ያህል እንግዲህ እንትን ምን ማለት ነው? ቆሬም ሆነ እነዛ እምነታቸው በእግዚአብሔር አነስተኛ ነው ማለት ነው። አዎ ልክ ነው። እግዚአብሔር ቅድም ቀስደስ የተጠቀስከው ሙሴን የመረጠው እግዚአብሔር ነው። አሮን የመረጠው እግዚአብሔር ነው። እግዚአብሔር የሁሉ በላይ ነው። የበላይነቱን አልተቀበሉትም። ልክ በተለያዩ በጉቦና በሆነ መንገድ የሚፈጽም አድርገው የተመለከቱት የእግዚአብሔርን ስራ ፍርጫ የእግዚአብሔር ስራ ልክ እንዳዳላና ስለዚህ እናንተ በማዳላት የተቀበላችሁት ነውና እናንተ
አሰሩም ሁሉም መስራት ገብቶ ይሰራል መስራት ይችላል ይሄ የሚለውን ሐሳብ ጽንሰ መጥፎ የሆነ ሐሳብ መስደዳቸው ነው ከዚህ ላይ አጠላ አርጎን መጣቀሱት አሁን ይሄን ነገር በሰማ ሙሴ በሰማ ሙሴ በግንባሩ ወደቀ ይለዋል እንግዲህ በግንባሩ ወደቀበት ምን ፈርቶ ነው እንግዲህ ስምን ምን ይመጣል ብሎ ነው እንግዲህ ሙሴ እንደምታውቀው አላፊ መሆን ቀላል ነገር አይደለም ያው እንግዲህ እግዚአብሔር ያው ሙሴን ለህዝቡ አላፊ እንደሰጠው እንግዲህ እግዚአብሔር ያው እንዳጠፋቸው ነው እንግዲህ ሙሴ ተንበረከከው ለእግዚአብሔር ይቅርታ አሁንም እኛ አንድ ስንሰራ ወይም ቃኑለን ማታ ቤታችን ደን አሁን ተጣጥበን እግዚአብሔር እንደምናመሰግነው እና እግዚአብሔር ባክ ይቅርበላቸው ያው ቃነሱ በመሳሳታቸው በነሱ በመቅዳስ ያሁን ምንም በሙሴና ባሮን ቅናት ይሁን እንጂ እነሱ ቅናታቸው ከላይ ነው ወደ እግዚአብሔር ነው እግዚአብሔር መርዳቸው ሆነ እንግዲህ ዋናው እንዳልከው እግዚአብሔር ነው አላፊው ለነሱ እና በዚህ የተነሳ ቅስፈት እንዳይሞት ብሎ ነው ሙሴ እንግዲህ ወደ እግዚአብሔር ተንበርክኮ ለመነ ያው ይቀርበላቸው ለማለት ነው ማለት እንግዲህ በእነሱ ምክንያት የመጣው ማት ስለመጣ የስተት ብድግ ብሎ ዝም ብሎ የቅናት መንፈስ እንጂ እውነት ሌላ ነገር እውነት ይዞ ስላለ መሆኑ ስላወቀ በዚህ ምክንያት ምን ያመጡብን አሁን አሁን ደግሞ ምን ቁጣት ያመጡብን በሚል ወደ እግዚአብሔር አስቀድሞ በእውነት የዋህነቱ በጣም እንትን ነው ባሁንም ስንመለከተው በዛሬም ቢሆን በእውነት ብዙውን ጊዜ በመሪነት ሁኔታ ያለው ችግር አብዛኛውን እውነታው ይዘን ሳንሆን አሉባልታዎችንና ከፍሎም ቅናቶችን ተመርኩዞ የሚሆን ሁኔታ ነው እንመለከተው በእንትን ላይ ስለዚህ ይሄ ነገር ሙነት የሚስተካከለው ምን ሲሆን መሆን ምን መሆን አለበት ሙነት ይሄ ቀና መንገድ ሰው ይዞ እንዲሄድ ቀና መንገድ እንዲሰራ መሪና ተመሪ እንዲሆን ደግሞ እግዚአብሔር ይመርጣውን ሱኖም ይመርጣው ስካስለ ስልጣን ድረስ የሚያገለግልበት በእግዚአብሔር እንት ነው እንጂ ለመለወጥ ካስፈልገ ሙነት ይዞ መለወጥ ማስፈልጊ ነው አሉባልታና በተለያየ ፕሮፓጋንዳ በተለያየ ስብ በተለያዩ ዘይዴ በተለያዩ ተጽኖ የሚሆኑት ሁኔታ በሁሉም አቅጣጫ ስንመለከተው በጣም አስቸጋሪ ሁኔታ ነው እና ቀጠል አድርጎ እዚህ ላይ የሚጠቅስልን ኦኬ ሙሴና አሮን የሎይዘር ናቸው ቆሬም የሎይዘር ነው ሙሴ ያላቸው ምንድን ነው እናንተ የሎይዘር የሆናችሁ እናንተም ስልጣን አላችሁ ተቀብላችኋል ስራ ቤተ መቅደስን ታገለግሉ ናችኋል ሌላ ምድር የፈለጋችሁት ገነት ይህን ብቻ ደለው ከፈለጋችሁ ደግሞ ጥናዎቻችሁን አምጡና ብትሮቻችሁን አምጡና እግዚአብሔር የሚመጣውን ነገታ ያላችሁ ማን እንደተመረጠ እናንተ ታዩታላችሁ ምልክቱን አምላክ ያሳያል ሲል አልተቀበሉትም በተለይ ከእሱ ጋር የሄዱ የሮቤል ነገድ ናቸው እሱ ምን አገባቸው እነሱ ሮቤል ናቸው የሮቤል ነገድ በክህነት በኩል አገልግሎት እንደማይዝ ያውቃል ግን አብሮ ተከትለዋል ምንድን ነው የነሱ ሳከታተላቸው ምን ፈልገው ነው ካውልከስ ብላቲው እንግዲህ ባቀማመጣቸው ጎረቤቶች ነው የነበሩ ይላሉ ሮቤል ነገድና የሮቤል ነገድና እነ ኮራ ድርሻው በአገልግሎቱ በሱ አይን ነው ዝቅ ያለ ነው ከኔ ያነሱት በእድሜም እንዴት ከፍተኛ ደረጃ ተቀበሉ በሚል ለራሱ እንቅስቃሴ ጀምሯል እነዛ ደግሞ የሮቤል የበኩሩ ልጅ ናቸው እንግዲህ ያዕቆብ በኩር ሮቤል ነው አዎ ለሮቤል ነው ይሄ የሚገባ የሚል አሳብ ያዙና ወይ ደግሞ እንግዲህ አንድ ሰው ክፉ ጎረቤት ካለው ከሱ ወይ ክፉ ነገሮችን ይማራል አለዛ መራቅ አለበት ኦይ ለራሻ ኦይ ለሽኸ ነው የሚባለው ይሄ ነው አዎ ይሄ ነው እሺ ለቋርጠህና ወደ ማስተዋቀን ወጣ ነው ከማስተዋቀን እንመለስ እሺ ወደ ማስተዋቀን ወጣለን ከማስተዋቀን እንመለስ እንቀጥላለን ወደ ማስተዋቀን አሁን እሺ ከማስተዋቀን እንመለሳለን እንቀጥላለን እሺ ቀጥል እና መጥፎ ጎረቤት አንዳንድ ጊዜ ክፉ ጎረቤት አይነ ሽውራራ ያርጋል የሚባል ነገር አለ ተጣላው ለምን ስታየው እንዳታየው
በዛ ስታየው እንደዚህ ትላለህ አይደለ? አዎ እንደዚህ ስለምትል አይኖች ያወራሩ ያደርጋል ለሚል ተባባላለ። እሺ እዛ አባባሎች ይሄን ወዳቸዋለሁ። እንደዛ ነው በእውነት። እና እነሱ በማያገባቸው ነው የገቡ። እንግዲህ እነሱ በእውነት አሁን አምናልባት እንዳልከው ከሆነ ሮቤል በክር ነው። በክር ከሆነ የአይቆብ ልጆች በክር ነው። ደዊ ሁለተኛ ነው እንትን ያውም ሶስተኛ ነው ለዊ ነው። አዎ ሮቤል ስሙ ነው አይደለ? ስሙ ለዊ ሶስተኛ ነው። ስለዚህ ሶስተኛው ልጅ የሶስተኛው ልጅ በቃ ወረሱት ስልጣን ያዙ። የመጃፈኛ በክሩ ሮቤል ምንም አልተቀበለም። እና እንደም ምክንያት ሊሆናቸው ይችላል። አዎ ግን ይሄ ከ ይሄ አይደለም ማለት ነው። እንግዲህ እንዴት ነው እስሊሃ? ለላ ፍሳን ተግኮ ትግሬ ለም ማለት አንድ ያልከው የቆሬ ክፋት ነው። የቆሬ ክፋት በጣም ቆሬ የፈለገ ቆራህ የፈለገ ምንድነው? አዎ አንተ ሙሴ መንግስትን ወስደሃል። አንተ እንደ መንግስት ነህ በማህበረ እስራኤል። አሁን ወንድምህ ለወንድምህ ደግሞ ክህነት ሰጠኸው። ክህነትን ትልቀኛውን ተላቁ ካህን አድርገህ ሰጠኸው። ክህነት የሚገባ ለኔ ነው ብሎ ነው እንግዲህ። አዎ አሁን በብላተኞች ምስቶች ነበሩ ከዛ ይላሉ። እዚህ አደጋ ባሎቻቸውን ቤተሰባቸውን ያዳኑ ምን አገባችሁ? ከዚህ ክርክር ከትልቆች ክርክር እናንተ ምን አገባችሁ? አሮን ትልቁ ካህን ሆነ። እናንተ ታናሽ አገልጋዮች ናችሁ። ኮሬ ትልቁ ካህን ሆነ። እናንተ ትንሽ አገልጋዮች ናችሁ። ምን አገባችሁ ማን እንደሚሆን? እነሱ ይዋጡት በሚሉት እንግዲህ ሙሴም ህማት እንዲመጣ ስላልፈለገ ለነጋለው ነገ። እንግዲህ አንዳንድ ጊዜ ለነገ ብለህ ስትገፋው ነገር ይበርዳል። ይበርዳል ሀድዶቱ ከቁጣው እንትን ጋር ማለት ይቀዘቅዛል። አንድ ሰው ከሐሳቡ ይጸጸታል። አዎ እንደዛ በሚለው ለነገ ሲለው በእውነት ብልሃተኞች እዚህ አደጋ ዳኑ። ያልታመኑ ደግሞ እንግዲህ እግዚአብሔር ህዝበ እስራኤልን ከግብጽ ሲያወጣ ምንድነው ያለ? በእኔ ያምናሉ በእኔም በአንተም ያምናሉ ነው ያለ። በሙሴም አዎ እንዲሁም በእግዚአብሔር በእግዚአብሔር አዎ ባመኑ ይላል። አዎ በሙሴም በባሪያ ባገልገለ በሙሴና በእግዚአብሔር አመኑ ይላል። እንግዲህ ሙሴን በመሪነት ተቀበሉት። እንግዲህ እግዚአብሔር ደግሞ በፈጣሪነት እና በሁሉ በሚችል በሚያፈጽም ሁኔታ ሆነው አመኑበት። እግዚአብሔር ገደብ እንደሌለው ተረዱት። አሁን ኮሬ ያሰራቸው ፕሮፖጋንዳ ግን ምንድን ነው? እነሱ ናቸው ከህልባቸው ፈጥረው ይህንን ነገር ያደረጉት። ለሁለት ወንድማማቾች ተካፈሉት። የሁሉንን ድርሻ ለሁለት ሰዎች ያደረጉት እያሉ አዚና እንግዲህ አሁን እንግዲህ ይቀደስ ምንታቸው ነው እንጂ ቆሬ የሚባለው የለው በጣም ሀፍታምና በጣም ብዙ ገንዘብ ነበረው። በሀፍቱና በችሎታው በንግግሩ ነበር የሰበከ ይላሉ። እንዴት ነው እንግዲህ አንድ ሰው በችሎታው አይደለም ምንም ሰው በችሎታው አሁን እንዳልከው የሮቤል ነገዶች ቀደም ያስበን ቢንያም እንደተናገረው ብዙዎችን አንድ ሰው ለመገልበጥ ሰው ያስፈልጋል። እና ቆሬ አስቦ የነበረው እነዚህን ይዞ አው በመጀመሪያ ልጅ እንግዲህ ወራሽ እንደሚባለው እሱም በመጀመሪያ ያርሱን ይዞ እነሱ ለመገልበጥ ነው ሐሳቡ። እንግዲህ አመጣጡ እናንተ መንግስት አንተ አሁን መካኑ አንተ ነብዩን ካንተ መሪ ሆንክ እኛም ያው ከዚህ ምን ወለነና እና እነሱን ጥግ አርጎ ነው እነዚህን ለመጣል ሞክሮ የነበረው። ነገር ግን ያው እንትን የለውም ምንም እንኳን እሱ ቢያውቅም ይሄ ስልጣን ከእግዚአብሔር ዘንድ የተሰጠው ባይሆንም ለነሱ እግዚአብሔር የሰጣቸው ነው ቢያውቅ ግን በፕሮፓጋንዳ አለ አይደለ ዛሬ የምንጠራው በፖለቲካ ብሎ የሚጠራው ይከንደው ሆነ ነበር። አዎ የፖለቲካ ተብሎ የሚጠራው አንድ የነ ነው። ፈጥረህ የሆነ ነገር አመጣህ ዘዴ ፈጥረህ ህዝቡን አሳመነህ ገልብጠህ ያን ለመጣል የሚሆነው ነው ከውስጣቸው ብትገልጠው ውስጡን ገልጠታየው ያ ነገር ከከንደር ያውቁታል። ግን ስራ ለመያዝ ስልጣን ለመያዝ ሲልባል ግና ብዙ መንገዶችን ሮቤል በተለይ ሮቤል ነገዶች ምንም እንትን ያላቸው ድርሻ ምንም ድርሻ የላቸው ፍጹምም እንደላው እንደ 12 እና 11 ነገድ ናቸው። እነሱን አሁን ቀደም ዳለው ኦይል ራሻው ለሽከኑ ተባለው ግም ጎረቤት ወደ መጥፎ ወስዳ መልካም ጎረቤት ደግሞ መልካም ነገር ያስተምራል። በዚህ በቆሬ ሰበካ ማታለልና በእነሱ አብሮ ተነሱ። አሁን እንደዛ ነው።
እዚህ ማለት ላይ አንድ የጠቀሰው አንድ ቀደም ማምን ያስተውስከው አለ ባለቤቴ በሷ ላይ እኔም እንደዚህ ደረጃ ደረስኩ ብላል እንደሚባለው የቆሬ አንዱ ይሄ ለገፋፋሽም ብስቱናት ይባላል አዛው ይገጥሞ ደግሞ ከሮቤል ነገር ከወርት ደግሞ ኦን የሚባል ደግሞ ነበር የኦን ምስት ባሎን አዳነሽ ቆሬን ግን ሳታገባሽው ይላል ለምን መልካም ሲ ተባለ ዘውደ ተባለ ያቺ አንተ ምን አገባህ ከሙሴ ካሮን እንትና ያዝ እንትና ያዝ አንተ ምን ይርሳል ምን ቢሆን በዚህም ቢሆን እንትና በዚህም ቢሆን የምታገኘው ነገር የለም ቆሬስ መቼም ስልጣን ብሎ ነው አንተሳ ህዝብ ውስጥ ምን አገባህ አፋ ተቀመጥን ብላ ባሏን መክራስ ቀመጠሽው ከቅስፈት ዳነ ይሄን ግን አንተ ማን ታንሳለ አንተ እንትነ አንተ ምን ኮስብርነ አንተ ምን ኮ ኃይል አለ አንተ ጉልበት እውቀት አለ አንተ ማፍታ አለ እንዴት እነሱ ደው ሙሴ ሲናገር ደዳ ያለን የሚነገር ነበርአሉ አፋ እንትነ ነበር አፋ ወላፋ ነ ነበር አንተ በደብ የምትችል እንዴት አንተ ነው ምን ያለብህ ይያለች ከዚህ አገባሽ ይባላል እና በእውነት ሴት አንዷ ትልቅ ስራ ያላት ለባሏ ለመጥፎም ለደግ እንደኛ እንግዲህ ተመጀመሪያው ስታይ ተመጀመሪያ ካዳም እንደምታውቀው አዳም ያውልም እንዲኖር የገነት ነበር አሳቡ ግን ኋላ ሴትን ፈጥሮ ያው ሴት ያው እንኳን ለሱ ነውና ከተወልዶ ያው ሞትን ማጫ አስቀበለችው አንዲት ሷናት እንደገና ደግሞ ሳራ ደግሞ ያው አብርሃም እንደታር እንዳልታው ይታወቃል በሆነ ነገር እና እግዚአብሔር ሚለ ያው የምስትህን ቃል ስማ የሳራን ድምጣ አዳምጥ ያለው ምንድነው አሁን የሴት ጥሩም አለ ደግሞ አሁን ዳርከው ያነማ አለ መልካም ሴት ተባረረው ደግሞ ደግሞ እኔ ባለቤት እንግዲህ ያው ሳራ ማለት ናት እንደ ሳራ የፈ ከን በእውነት እንግዲህ ሁሉም ሴቶች እንደ ሳራ ናቸው የነመለው የካናቶችም ሆነ ብዙዎች መልካም ሴቶች አንዳንዶች ደግሞ እና እናቶች ብዙ ጉልበት አላቸው ማለት ነው ለመጥፎም ሆነ ለደግ ምን ይባላል በኢትዮጵያ አባባል ሴት የላከው ጅብ አይፈራም ሞት አይፈራም በነበረ ደግሞ ሴት ብልሃቱን የጣጤ ጉልበቱን እየተባለ እሺ በጣም ጥሩ ነው ወደ ማስታወቂያ እንወጣ ነው ወደ ማስታወቂያ እሺ ከማስታወቂያ ተመልሰናል እንቀጥላለን እንግዲህ በጣም ስለነዚህ ሰዎች ብዙ ተኩረናል እንደሚታወቀው ውጤቱ መጨረሻ መሬት ተገልብጣን ወጥሻቸው ቆሬ ከነ ቤተሰቡ ያ ሁሉ ምክሩና ያ ሁሉ 250 ሰው እንትን ያለው ደግሞ ማንዱ የሚያሳዝነው እነሱ ከሞቱ በኋላ እንደገና ህዝቡ ተነስተው ህዝባችን አስገድላቸው ብሎ ደግሞ እንደገና ወደ 4000 ሰው እንደገና ደግሞ ጠፋ እና እንዴ በእውነት መሪ የህዝብ መሪ የሆነ ምን ያህል እንግዲህ ኃላፊነት እንዳለው መጥፎ ነገር ከህዝቡ ካማኙ ወይም ሱ ከሚከተለው መርዝ ከተከለ ያን መርዝ እንደገና መልሶ ህሱ በኋላ እንደገና ይቀጥላል እና የቆሬ በጣም ያደረገው ሰበካና ያደረገው ፕሮፓጋንዳ ያሳመነው ህዝብ እንደገና ተነስተው እግዚአብሔር እንደገና መልሶ እንዲያውም በቆሬ በዛ በሳት በቆሬ ምክንያት ከሞቱት በኋላ እንደገና ገንፍሎ ተነስተው የተነሳው ህዝብ የሞተው ይበልጣል ሎሎ እንትን ብሎ ተቆጥቶ ምንድነው የሚለው እናንተ የእግዚአብሔርን ቅዱስ ሰዎች ያስገድላችሁ እናንተ ናችሁ ብሎ አባሮርና በሙሴ ላይ ተነሱ ተነስተው እንደገና ሲንት ሲሉ ከመቅጽበት አይን እግዚአብሔር እንደገና መቅሰፍት ሰዶ ወዲያው አሮን በሞትና በእንትን በቅጽበት ላይ ወዲያው እንትን የተን ያለው ማህበሩን ፈጥኖ ወሰደው አለ እዚህ ላይ እንትን እንደሚለው እግዚአብሔርም ሙሴን እንዲህ ብሎ ተናገረው ከዚህ ማህበር መካከል ፈቀቅ በሉ በነጋው መስራ ልጆች ማህበር ሁሉ እናንተ የእግዚአብሔርን ህዝብ ገድላችኋል ብለው በሙሴና ባሮን ላይ አጉረመረሙ በመነገታው እንዲህም ሆነ ማህበሩን በሙሴና ባሮን ላይ በተሰበሰቡ ጊዜ ወደ መገናኛው ድንኳን አዩ እነሆም ደመናም ሸፈነው የእግዚአብሔር ክብርም ተገለጠ ሙሴና አሮንም ወደ መገናኛው ድንኳን ፊት መጡ እግዚአብሔር ሙሴን እንዲህ ብሎ ተናገረው ከዚህም በማህበሩ መካከል ፈቀቅ በሉ እኔም በቅጽበት አጠፋቸዋለሁ በግንባራቸውም ወደቁ ሙሴም አሮንን ጥናሃን ውሰድ ከመሰዊያውም ላይ እሳት አድርግበት እጣንም ጨምርበት ወደ ማህበሩም ፈጥነህ ውሰደው አሰረይላቸውም
ከእግዚአብሔር ፊት ቁጣ ወጥቷልና መቅሰፍቱ ጀምሯል አለው። አሮንም ሙሴን እንደተናገረው ጥናውን ወስዶ ወደ ጉባኤው መካከል ወጣ። አሮንም እንሆም መቅሰፍቱ በሕዝቡ መካከል ጀመረ፣ እጣንም ጨመረ፣ ለሕዝቡ ማስተሰረየላቸው። በሙታንና በሕያዋን መካከል ቆመ፣ መቅሰፍቱም ተከለከለ። በቆሬም ምክንያት ከሞቱት ሌላ በመቅሰፍቱ የሞቱት 14,700 ነበሩ ይላል። እንግዲህ 14,000 እንደገና ተነስተው እነዛ በምድር ተከፍታ ወጣቸው። እሱ ሳይስማቸው እንደገና መለሶ ደግሞ እዚህ ገንፍሮ ተነስቶ ደግሞ ይህን ያህል እዚህ ደግሞ እንደገና ሲያልቅ ከዛም በኋላ ነው ነገሩ የበረደ። እና የሚያሳየው ምንድን ነው? የቆሬ በእውነት አንድ መሪ ኃላፊነት አለበት፣ በሚናገረው በሚሰራው። ዛሬ በአገሪቱ በኩልም አሁን እንኳ አንዳንዴ ማስጠንቀቂያ የሚሰጠው ምንድን ነው? ተጠንቀቁ። ሊቃውንቶች ምንድን ነው የሚለው? ካካምት ትዛሩ ብልሾን ኸም ማለት መሪዎች በከንፈራቸው ተጠንቀቁ። በእውነት ካህንም መሪ ነው፣ ኃላፊ ነው። በአንዳንድ ቦታዎች በአንዳንድ ነገሮች በሚናገር ጊዜ አስቦ መናገር ግዴታ ነው። አስቦ እኔ በኋላ ተከታዩ ማን ነው፣ ይህን ሰምቶ ተግባር ላይ እኮ ለሚያውለው ይሆናል። ተቆጥቼ ስናገርና አንዳንድ በተለይ በሃይማኖት ተከራከር ያለ ነው፣ ግን የአሳቲያን ቃላቶች ግን የሚያሳስቱና የሚሉ ቃላቶች ግና ይጎዳሉ የሚለው በእውነት በዚህ ሁኔታ የምንረዳው ነው። ሁላሁ እንዳልከው እነሱ ያሉ አይበቃችሁንም፣ አሁንም ህዝቡ እንዲያርጋችሁ ገደላችሁ ያሉት ምክንያቱ ያው ሙሴ በእግዚአብሔር ፊት እንደለም እንግዲህ የእውነትና የውሸት መሆነቱን የእነዚህ ሰዎች አሟሟት እንደ ማንም ሰው አይሞቱ ሲሉ ከዚህ መሀል አዲስ ሞት መጣ፣ መሬት ተከፈተ፣ ዋጠቻቸው። በዚያ የተነሳ እነዛ ምን አሉ? ያው ልክ ሙሴ እና እንደገደለው ናቸው ገደላቸው። እሱ እንደገደለው አስበው ነው እንግዲህ አይበቃችሁንም ብለው እንደገና ያጉረመር ደግሞ ያው ልክ እሱ እንደገደላቸው ነው አዲስ ሞት አለ። እንግዲህ የሚገርማል እኮ ታዲያ ሁልጊዜ መቼ ነው ህዝቡ የሚገባው? እግዚአብሔር የሚያመጣው ነገር በእግዚአብሔር በሱ ሀሳብ እንጂ በሙሴ ትእዛዝ እንዳልሆነ በጣም ግሩም ነው። እሺ ወደ መጨረሻው እየደረስን ነው። አንድ ትእዛዝ አለ፣ በተለይ በኢትዮጵያ ሲፈጸም የነበረ የማንሳት ቁርባን የሚለው። አሁን የማንሳት ቁርባን የሚባለው በርሃንታው መሰለ አይደለ? በርሃንታ ከውድማ የተያዘ ነው፣ ከዛው የተያዘ ነው። አዎ ይሄ ዛሬ ያው ለማድረግ ቁርባን ለማቅረብ የጊዜው ስላልሆነ ያው ከዛ ያው ተወሰደ ነው። እንግዲህ በ17 ቁጥር 8 ላይ እንዲህ ይላል፣ እግዚአብሔርም አሮንና በተናገረው እንዲህም አለው፣ እነሆ የእስራኤል ልጆች ለእኔ የቀደሱትን የማንሳት ቁርባን ሁሉ ለአንተ ሰጥቻለሁ። ስለ መቀባትህም ለአንተና ለልጆችህ ድርሻ እንዲሆን ለዘላለም ሰጥቻለሁ። በእሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። ለእኔ የሚያመጡት መባቸው ሁሉ፣ የእህል ቁርባናቸውም ሁሉ፣ የኃጢአታቸው መስዋዕት ሁሉ፣ የበደላቸው መስዋዕት ሁሉ ለአንተ ልጆቹም የተቀደሰ ይሆናል ሲል እንግዲህ ይቀጥላል። አሁን ይሄን ነገር በዕብራይስጡ እንደ ሀፍራሻ ብለው የሚጠሩታል አይደለም? አሁን ይሄን ብዙውን ጊዜ ለማንም አይበላውም፣ ዝም ብለው ነው የሚጥሉት። ወይም ደግሞ የማንሳት ተብሎ የሚጠራው ያን በርሃንታ ከውድማው የሚነሳው ወይም ከንቱን የሚነሳው ደግሞ ያንን አሁንም ብዙ አይጠቀሙበትም መስለኛል። ዛሬ አባል እንግዲህ አሁን እንደያነው ልምድ ነው። ዛሬ እንዳልከው ካህን ነው እንግዲህ ማንኛው ካህን እንደሆነ ማንኛው ስለሌለ ስለማይታወቅ አሁን ያንን ደግሞ ያው ማንም ሰው ከበላ እንደምታውቀው ያረክሰዋል። ስለዚህ ነው የሚጥሉትም የሚሉትም የሚለዩትም እንደዛ ነው። በእኛ ግን በእኛውም እኮ አሁን በእውነት እንዳሉት ካህን የሚለውን እንደ ኦሪቱ ሕግ ከወሰነ በአሁኑ በዛ የዛ ዘር ነው ብለህ ማሰብ አትችልም፣ መወሰንም አይቻልም። ግን በተቀደሱት በቅዱሳኖቼ ቀደሳለሁ ወይም ደግሞ በእኔም በሚቀድሱ እንትንላለሁ አደለ በሚቀርቡ ወደ የሚቀርቡ እቀደሳለሁ የሚለው ይህንን ተመርኩዘው። ስለዚህ ምንም እንኳን የአሮን ዘር መሆኑ ባይታወቅም የአሮን ዘር መሆኑ ባናረጋግጠን ሊሆንም ይችላል ይሁን እንጂ
እኛ ስራውን ግን የከነት ስራ ብትታለብን ስለዚህ ስነ ስርዓቱንም ከወዲሁ ሲጀምር የካህን መመሪያውን ይዞ እንዲሄድ ባሚን ምስቱ እንዲሆን እንግዲህ ስራው ከነት ስራ እንዲያደርግ ብለው ነበር እንግዲህ አባቶች በቅድስና በደንብ ተፋቶ እንት እንዳይል እንዳይል ይሄን ሁሉ ከዛ ያወሰዱትን ከዚህ ላይ ጫኑት። ነገር ግን ዛሬ ከዚህ ችግሩ ምንድነው? በኢትዮጵያ ያሉ እንደምናውቀው እንግዲህ ተወቀው ሁለመናውን እርኩስ ቅዱሱን ለጅተው ነው። አርባ ሰላም ተለይቷል፣ መርገም አራስ ተለይቷለሽ። እንግዲህ ምንም እንኳን ያነ የተሾመው ካህን ያሮን ዘር መሆኑ ባይታወቅም ግን ወደኔ በሚቀርብ ቀደሳለሁ ስላለ እንግዲህ እነሱ ያንን ሰጥተውታል፣ እግዚአብሔር ተቀብሎታል። በኋላ ግን ሌላውን ግን መፈጸም ይችላል፣ እርኩስ ቅዱስ መለየት ይችላል። ከዚህ ግን ይሄ ነገር ባለመለየቱ ነው እንግዲህ ከባዱ። እንዲህ አይነት ህጉ ለመፈጸም እንዲህ አይነት እንትን ለመፈጸም የዚህ ላይ እንግዲህ ቀላል ነገር አይደለም። በክህነት ሆኖ እርኩስ ቅዱሱን ሙሉ ባለመለየቱ በጥንቃ እንትን ለመፈጸም ብቻም ምን ይላሉ አንዳንድ ካህናት ሲጨመርቁ ውሃውም እንዳይደርቅ አሳውም እንዳይሞት የሚሉት አባባል አላቸው። በዛ አይነት ሁኔታ አሁንም ያለ እንደዛ ነው እንጂ አንድም ታውቀው ሁለመናው የሚያስፈልገው ያው ካህን ማለት ያው የተለየ ያው እንደነቆረ ከነሱ ስለተለዩ አሮን ስለተለየ ነው የተናደደ። እና አሁን ደግሞ በኢትዮጵያ ያለንም ያው እንግዲህ ካህን በሚባለው ስም ያው ኮሃኒም ብሎ ቄሶች ማለት ያው ኮሃን ነው እንጂ አዎ ኮሄን ራሱን የቻለ በመጻፉ እንደሚለው እንደዛ ነው። እርግጥ አሁን ቤተ መቅደስ ለለለ ድረስ አሁንም ቅዱስ ሆኖ ነው ብሏል እንጂ እንግዲህ ቅዱሳን ውስጥሚለይ ድረስ ያው በእግዚአብሔር ስም ሆነን መናገረግለው ያው ኔታው እንዳይጠፋ ወራውት እንዳይነ በጣም ጥሩ ነው እንዳይጠፋ ነው እንጂ አሁን ይሄን ሁሉ ምናልባት እሱ አምላክ እንግዲህ በመጣ እንግዲህ በተሳሳት ነው ይቅር ይላመጨም ሰው ሆኖ ማይሳሳት የለም እሱ አምላክ ይቅር ይለናል። ባካው ሱናው ሰው ተስፋችን። እሺ እንግዲህ ፕሮግራማችን እየተጠናቀቀ ነው። ወደ መጨረሻ እንግዲህ እስኪ ያላችሁ ትንሽ ለዝው ጸሎት ብራኬት አድርጉ። እቺም የሰንበትን ጸሎት ትታረጉልን እንፈልጋለን። አዎ በመጀመሪያ እና መሰግናለን እና ያው አረብ እንደምታውቀው ያው ጸሎት መቀበያው ያው መጀመሪያ መሰላን ከዛም ወዲያ ያው አዶናይ ነው። እንግዲህ ትንሽ አዶናይን ብለን እንላለን። እሺ እና ከዚያ ድሶናን የተባረከ ተቀደ እና መሰግናለን። አዶናይ ለዓለማለም መንግስቱ እስከለዓለም ምሕረቱ አዶናይ ለዓለማለም መንግስቱ እስከለዓለም ምሕረቱ አዶናይ ለዓለማለም አያለ እስከለዓለም ኃይሉ ዘይደክም አዶናይ ለዓለማለም አያለ እስከለዓለም ኃይሉ ዘይደክም አዶናይ ለዓለማለም ስልጣኑ እስከለዓለም አብዕዝረ ለባዕቲቱ አዶናይ ለዓለማለም ስልጣኑ እስከለዓለም አብዕዝረ ለባዕቲቱ አዶናይ ለዓለማለም መኩናኑ እስከለዓለም መኩናኑ ጽድቀ አዶናይ ለዓለማለም መኩናኑ እስከለዓለም አብዕመኩነ ጽድቀ አዶናይ ለዓለማለም ግርማ እስከለዓለም ግርማሁ አዶናይ ለዓለማለም ግርማሁ እስከለዓለም አብዕ ጸጋ ግርማሁ አዶናይ ለዓለማለም ወርያዛ እስከለዓለም አብዕ ወርያዛ በኃይል አዶናይ ለዓለማለም እስከለዓለም አብዕ ወርያዛ በኃይል። እናመሰግናለን። በጣም በጣም
እናመሰግናለን። በጣም በጣም ይሄን ደሞ ቀጥልበት። በጣም ይሄ ለህዝቡ ኩራት ነው። አሁንም የኮራ ጥሩ ኑሮ ይስጥ እና ከዚህን አክብረ ስለጠራን በጣም ነው እናመሰግነው። እናመሰግናለሁ። ተዳራ ባኔም ለመስጋናው በጣም እናመሰግናለን። በእውነት አንደኛ በእውነት ወጣቱ ቄሶች በተለይ እንግዲህ በእድሜ ከሁላችን ባንቲ ታንሳለህ እና ግን ጠንካራ ካሉት ቄሶች እና በእውነት ለወደፊቱ ተስፋ ከሚጣልባቸው ቄሶች አንቱ አንዳንዱ አንተ ነህና ለሁሉ ለዚህ ሃይማኖት ለማጠናከር የተመሰገነ የሆነ ቄስ ደሴ ጋር ብዙ ድንጋይ ፈንቅለናል። አሁን እግዚአብሔር ይመስገን እናንተ ደግሞ ጨምራችሁ የምትፈነቅሉ ብዙ ድንጋይ አለ ሁሉ ለማቅረብ እና በመምጣታችሁ በጣም አመሰግናለሁ። እግዚአብሔር ሰላም ይርግልን። የተከበራችሁ ትላችሁ በዚህ ተፈጸመ ለዛሬው ፕሮግራማችን ሰንበት ሰላም ሻባት ሻሎም ቱዳራባ